تناسلنا تكبراتشو يبريدو عدماتشو وچيلتون يبريدو زيناوش الناس سماتشو اللن زيناوم الناس سماتشو نيبتما سفانا تامرو قدن يزاري هدارا سراولت كنولت شاسرا مستامتمرت زيناوشن كما سماتاتشن بفي تارست زيناو الناس قدم اللن بسمنا توك ارتوال لتبالو مكر بيت مغلجا جنرالو فكرا رايا اللامات اسباي مبتسد تويتر رمجا ديسو مكلاكي هقرقي اتاقاي زمن قدائنا رونالدو يالم موانچا قمتنا يجاكوب زما قدائم لنا لروچ موقتا يزينا وچالون زرزرون نهو በአደባባይ ስምምነቱን አስመልክቶ ሲገለጽ የነበረው የትግራይ ህገወጥ ምርጫ ጉዳይ በህጋዊነት መቀጠሉን ከህዋት የሚወጡ መግለጫዎች ያሳያሉ። ህገወጥ ምርጫ ተቋቋመ የተባለው የትግራይ ክልል ምክር ቤት ተሰብስቦ ውሳኔ ማሳለፉም ተገልጿል። በገዢ ኦሮሞ ብልጽግና ፓርቲ የበላይነት በሚመራው ብልጽግና ፓርቲና በህዋት ማከል በደቡብ አፍሪካ ፕሪቶሪያ የተደረገው ስምምነት መሰረት አድርጎ ህዋት አስቀድሞ በትግራይ አድርጎት የነበረውና የፌደራል መንግስቱ ጋር ግጭት ውስጥ ከገባባቸው ጉዳዮች አንዱ ህገወጥ ምርጫ ቀርቶ አዲስ የሽግግር ጊዜ ይቋቋማል ተብሎ የነበረ ቢሆንም ህዋት በህገወጥ መንገድ አካሄደ የተባለው ምርጫ መሰረት አድርጎ ያቋቋመው የትግራይ ክልል ምክር ቤት በትላንትናው ዕለት ተሰብስቦ ያሳለፈው ውሳኔ ዛሬ ይፋ ሆኗል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የምክር ቤት አባላቱን ሰብስበው በስምምነቱ ጉዳይ ላይ ውይይት ማድረጋቸውና ውሳኔ ማሳለፋቸውን የክልሉ መንግስት ዛሬ ባወጣው መግለጫ ጠቅሷል። ትላንት ዳር 11 ቀን 2015 ዓ.ም ተወለደ የክልሉ ምክር ቤት ባካሄደው 6ኛ ዓመት ሁለተኛ አስቸኳይ ጉባኤ በትግራይ ክልል መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የቀረበውን የሰላም ስምምነቱን አጠቃላይ ይዘት ላይ ተወያይቶ ውሳኔ ማሳለፉን ጠቅሷል። ምክር ቤቱ የሰላም ስምምነቱን አስመልክቶ ባካሄደው ውይይት የትግራይ ህዝብና መንግስት በላያቸው ላይ የታወጀውን ጦርነት ከመከፈቱ አስቀድሞ ህገ መንግስቱና ህገ መንግስታዊ ስርዓቱ እንዲከበር ፖለቲካዊ ልዩነቶች በፖለቲካዊ ምክክር እንዲፈቱ እየጠየቁ መምጣታቸውን ማመላከቱን ይኸው መግለጫ ይጠቅሳል። የተጀመረው የሰላም ስምምነት ተጠናክሮ እንዲቀጥልና በአፋጣኝ ተግባራዊ እንዲሆን የተፈናቀለው ህዝብ አስቸኳይ ወደ ቦታው እንዲመለስ ሰብአዊ እርዳታና መድኃኒት ያለ ገደብ እንዲደርስ መሰረታዊ አገልግሎቶች እንዲመለሱ ሲል ምክር ቤቱ ባካሄደው አስቸኳይ ስብሰባ ውሳኔ ማሳለፉን ይኸው መግለጫ ይጠቅሳል። ምክር ቤቱ የኤርትራ ሰራዊት የሰላም ስምምነቱን ለማደናቀፍና የትግራይ ህዝብን ለማጥፋት በማለም በሰላማዊ ህዝብ ላይ የሚያደርሰውን ግፍና ጭፍጨፋ አቁሞ ወረራ ከያዘው የትግራይ መሬት በአፋጣኝ እንዲወጣ የሚመለከታቸውን አካላት ግዴታቸውን እንዲወጡ ሲል የጠየቀ ሲሆን በትግራይ ህዝብ ላይ አሁንም ድረስ ጭፍጨፋና ዝርፊያ የሚፈጽሙ ታጣቂ ያላቸው ኃይሎች በአፋጣኝ ከትግራይ እንዲወጡ ያለም አቀፉ ማህበረሰብ ተግባራዊ ጥረት እንዲያደርግ ሲል ምክር ቤቱ መጠየቁን በዚሁ መግለጫ ተጠቅሷል። የተጀመረው የሰላም ስምምነት ስኬታማ ለማድረግ የሚያግዙ የተለያዩ ኮሚቴዎችንና አደረጃጀቶችን ይኸው ምክር ቤት ማቋቋሙን በዚሁ መግለጫ ላይ ተጠቅሶ ትግራይ ታሸንፋለች የሚለውን መፈክር አካቶ አቅርበዋል። ይህ በእንዲህ እንዳለ በደቡብ አፍሪካ የተደረገውን ስምምነት ተከትሎ የኢትዮጵያ ሉዓላዊነትን እናስቀጥላለን፣ በትግራይ ክልል አዲስ የሽግግር መንግስት ይቋቋማል፣ ህወሓት አስቀድሞ ያደረገውን ህገወጥ ምርጫ ህገወጥ መሆኑን አምኗል ተቀብሏል የሚሉ ቅስቀሳዎች ከገዢው ብልጽግና ፓርቲ አመራሮችና ደጋፊዎች በስፋት ሲሰማ የነበረ ሲሆን ህወሓት ከጦርነቱ በፊት አድርጎት የነበረውን ህገወጥ ምርጫ እንደ ህጋዊ አድርጎ መቀበሉን የትላንቱ በዚያ ምርጫ የተቋቋመ ምክር ቤት ስብሰባና ዛሬ ይፋ የተደረገው ውሳኔ ለዚህ ማሳያ መሆኑም እየተገለጸ ነው። መንግስት የትግራይ ክልል ምክር ቤት ተሰብስቦ የሰጠውን ውሳኔ በተመለከተ በይፋ የሰጠው ምላሽ የለም። ህወሓት ደረጃ በደረጃ ስምምነቱን መጣሱን በግልጽ የሚያሳዩ እርምጃዎች እየወሰደ ባለበት ወቅት የአራት ኪሎ ገዢዎች የህወሓትን ፍላጎት የሚያሳካና ስልጣናችንን ያስቀጥላል ያሉትን ስምምነት ተግባራዊ ለማድረግ ደረጃ በደረጃ እየወሰዱ ያለው እርምጃ የህወሓትን ፍላጎት የበለጠ የሚያጠናክር መሆኑን በወቀሳ እየተነሳ ይገኛል። በደቡብ አፍሪካው ፕሪቶሪያ ከተማ በኢትዮጵያ መንግስትና በህወሓት መካከል የተደረሰው የሰላም ስምምነትም የትግራይ ኃይሎችም ያካሄዱት ጠንካራ የመከላከያ አቋም የተነሳ ነው ሲሉ ከተደራዳሪዎቹ መካከል የተካተቱት ጀነራል ጻድቃን ገብረተንሳይ ለትግራይ ህዝብ የሞራል ግንባታ አዘል መግለጫም ሰጡ። የቀድሞ የህወሓት ኢህአዴጉ የመከላከያ ኢታማጆር ሹሙ ሌተና ጀነራል ጻድቃን ገብረተንሳይ በሰጡት መግለጫ ድርድሩ የተለመደውን ዓለም አቀፍ የሰላም ድርድር መስፈርት ያላሟላ፣ የኢትዮጵያ መንግስትም የትግራይ ክልል መናገሻ ከተማ
መፈንቀልን በመቆጣጠር የውይይቱ ውጤትን ለመቀየር ያልተሳካ ጥረትም አድርጎ ነበር ብለዋል። ምንም እንኳን በፕሪቶሪያና በናይሮቢ ስምምነቶች መሰረት ሁለቱ ተፋላሚ ወገኖች ከጦርነት ትንኮሳ ንግግሮችና አስተያየቶች መቆጠብ የሚደነግግ ፊርማ መፈረማቸው የሚታወስ ቢሆንም በአንድ ወቅትም ጦርነቱ አብቅቷል ከማን ጋር ነው የምንደራደረው ያሉት ጀነራል ጻድቃን የኢትዮጵያ መከላከያ ሰራዊት መቀሌን ከተቆጣጠረ የድርድሩ መንፈስ እንደሚቀየር ከዓለም አቀፉ ማህበረሰብ በኩል እየተነገረን ስለነበረ ይህንን የተረዳው የትግራይ ኃይል ወይም TDF በእነዚያ 10 ቀናት ውስጥ ከፍተኛ የመከላከል ውጊያም አካሂዷል። ህዝባችንን መከላከል የማንችልበትም ጦርነት ላይ ደርሰን ነበር። ይሁን እንጂ በጠንካራ መከላከያችንና በዓለም አቀፉ ግፊትም ከስምምነት ላይ ለመድረስ ተችሏል ብለዋል። በቅርቡ በአሜሪካው ሄሪቴጅ ፋውንዴሽን ድርጅትን አስተናጋጅነት በእንግድነት ቀርበው አሜሪካ የኢትዮጵያ የኤርትራ መከላከያ ሰራዊቶችንና የአማራ ሚሊሻዎችን ከትግራይ ክልል ካላስወጣች የትግራይ ህዝብ ህልውናው አደጋ ውስጥ ይወድቃል፣ ቀጠናውም ወደ ማያባራ የደም ጎርፍነት ይቀየራል ሲሉ የድረሱልን ጥሪ ያቀረቡት ጀነራል ጻድቃን ገብረተንሳይ የተኩስ አቁም ስምምነትም ያስፈልገው ህዝባችንን ለመታደግ እርዳታም እንዲገባልን ተዘግተው የነበሩ አገልግሎቶች እንዲከፈቱም ከማሰብ አኳያ ነው። በዚህ ጦርነትም ከኤርትራ መንግስት ውጪ ሁላችንም ተጎጆች ነን ብለዋል። በፕሪቶሪያውና በናይሮቢ የሰላም ውይይት ላይ የተሳተፉትም የህዋት አቶ ጌታቸው ረዳን በበኩላቸው በሰጡት አስተያየትም የተኩስ አቁም ስምምነቱ ማድረጉ በትግራይ ክልል ለተከሰተው ችግሮች ፖለቲካዊ መፍትሄ ለማምጣት ይረዳል፣ የፖለቲካው ሂደቱ በታማኝነት ከተገበረ የችግሮቻችን መንስኤዎችን በሙሉ ባይሆንም በአብዛኛው ለማስወገድ እንችላለንም ብለዋል። የኢትዮጵያ ማዕከላዊ መንግስትም ለሰላም ተገዢ ካልሆነ የአሜሪካ አስተዳደር በኢትዮጵያ ላይ ማዕቀብ ያጽና የሚል ጥያቄ ከካሊፎርኒያው ግዛትም የኮንግረስ አባሉ ብራንድ ሼርማን በቅርቡ ያቀረቡትን አስተያየት አቶ ጌታቸው ረዳ በመደገፍ ማንሸራሸራቸውን መዘገባችን ይታወሳል። ህወሓት በጉልበት ተቆጣጥሮት በነበረው ራያ አላማጣ በአማራ ብሔር ተወላጆች ላይ የፈጸመው የጭካኔ ግድያ፣ አስገድዶ መድፈርና የንብረት ውድመትና ማፈናቀልን የተመለከተ ሪፖርት ይፋ ሆነ። ህወሓት በጉልበት ተቆጣጥሮ በቆየው የአማራ ክልል ሰሜን ወሎ ራያ አላማጣ ላይ የጦር ወንጀል መፈጸሙን፣ በንጹሃን ላይ በማንነታቸው ግድያ፣ አስገድዶ መድፈር፣ የንብረት ዘረፋና ውድመት እንዲሁም ከ31,000 በላይ ከወረዳው እንዲፈናቀሉ ምክንያት መሆኑን በመጥቀስ በአቶ ቴድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ የሰብአዊ መብት ጥሰቱን የተመለከተ ሪፖርት ይፋ አደረገ። የአማራ ማህበር በአሜሪካ ዛሬ ባወጣው ሪፖርት መሰረት ህወሓት በአካባቢው በቆየባቸው አካባቢዎች ቢያንስ 113 የአማራ ብሔር ተወላጆች ሰላማዊ ዜጎች በሽብር ቡድኑ መገደላቸውን፣ በዚህ ወረዳ ግድያ ከተፈጸመባቸው ውስጥ 77ቱን በስም ጭምር መለየት መቻሉን ገልጾ ሰላማዊ ሰዎችን ያለ ልዩነት መጨፍጨፉን ጠቅሷል። ጥቃት የደረሰባቸውና ከሞት የተረፉ ነዋሪዎች ጭምር ሕክምና እንዳያገኙ በመከላከል ህይወታቸው እንዲያልፍ ማድረጉን፣ ቢያንስ 63 የሚሆኑ ልጃገረዶችና ሴቶችን አስገድደው መድፈራቸውን፣ ከነዚህ መካከል 19ኙ ላልተፈለገ እርግዝና መዳረጋቸውን ጭምር ሪፖርቱ ጠቅሷል። የአማራ ማህበር በአሜሪካ በዝርዝር ባወጣው በዚሁ ሪፖርት ላይ ከተፈጸሙት ህገወጥ ግድያዎች በተጨማሪ 28 የሚሆኑ የአሰቃቂ ድብደባ የተፈጸመባቸውና ለአካልና ለስነ ልቦና ጉዳት የተዳረጉ እንዳሉም ገልጿል። የሽብር ቡድኑ 545 የአማራ ብሔር ተወላጅ መኖሪያዎችን፣ የንግድ ቤቶችን ማውደሙን፣ ከ32,000 በላይ የሚሆኑ የአካባቢው ነዋሪዎች እንዲፈናቀሉ ምክንያት መሆኑንና ከ75,000 በላይ የሚሆኑ የአማራ ብሔር የአላማጣ ነዋሪዎች በዚሁ ኃይል በተለያየ ደረጃ ዝርፊያ፣ ውድመትና ጥቃት እንደደረሰባቸውም ገልጿል። የሽብር ቡድኑ በአካባቢው በነበረባቸው ወቅት አማርኛ ቋንቋን መጠቀምን እንደ ህገ ወጥ ተግባር አድርጎ ከልክሎ እንደነበር፣ ነዋሪዎች አማርኛ ሲናገሩ ከተገኙ እንደሚገደሉ ወይም በአሰቃቂ ሁኔታ ድብደባ እንደሚፈጸምባቸው ይኸው ሪፖርት አመልክቷል። የአማራ ማህበር በአሜሪካ ራያ አላማጣ ህወሓት በ1991 ዓ.ም እንደ አውሮፓውያን አቆጣጠር በጉልበት አካባቢውን የተቆጣጠረበትና በህገ ወጥ መንገድ ወደ ራሱ ያካለለበትን እርምጃ ጨምሮ በሪፖርቱ የጠቀሰ ሲሆን በሰሜን እዝ ላይ ጥቃት ከፈጸመ በኋላ ወደ ራያ አላማጣ ተመልሶ በመምጣት ባለፉት 16 ወራት የፈጸማቸውን ግፎች በዝርዝር በዚሁ ሪፖርቱ አጠቃሎ አውጥቷል። ህወሓት በራያ አላማጣ በንጹሃን ላይ የወሰደውን ጭፍጨፋ ተከትሎ በተለያዩ አካባቢዎች ህወሓት ከወጣ በኋላ የተገኙ የጅምላ መቃብሮችን ጭምር በፎቶ አስደግፎ በሪፖርቱ ያካተተው የአማራ ማህበር በአሜሪካ የአማራ ብሔር ተወላጅ የሆኑ ነዋሪዎችን እየለዩ ለመከላከያ ሰራዊቱ ጭምር ትሰልላላችሁ በሚል ግድያ ይፈጽሙ እንደነበርም ገልጿል። ራያ አላማጣ ቀደም ሲል ህወሓት በጉልበት ወደ ትግራይ ያካለለውና የሰሜን ወሎ አካል የአማራ ክልል የነበረ ሲሆን
አማራን ባገለለውና በደቡብ አፍሪካ ፕሪቶሪያ በተደረገው ስምምነት መሰረት ራያንም ሆነ ወልቃይትን በሕገ መንግስት ሽፋን በጠቅላይ ሚኒስትሩ የሚመራው ገዢው ብልጽግና ፓርቲ አሳልፎ ለመስጠት ተስማምቷል እየተባለ የተጠቀሰ ሲሆን ከራያ አካባቢዎች መንግስት የአማራ ልዩ ኃይልና ፋኖች እንዲወጡ ተደጋጋሚ ጫና ያደረገና ይህንኑ ተግባራ ያደረገ መሆኑን ጠቅሰን መዘገባችን ይታወሳል። ግዙፉ የማህበራዊ ትስስር መድረክ ትዊተር የእንግሊዙ ቢቢሲ በትግርኛ ቋንቋ የሚያሰራጨውን አካውንቱን መዝጋቱን አስታወቀ። ትዊተር የቢቢሲ ትግርኛ ገጽን ከህጋችን ውጪ የተዛረረ አሰራር በመፈጸሙ ገጹን ወዲያውኑ አግደነዋል ከማለት ውጪ የሰጠው ማብራሪያ የለም። አንዳንድ የአፋር አክቲቪስቶች በበኩላቸው በቀደመ አስተያየታቸው ቢቢሲ በሰሜን ኢትዮጵያ ጦርነት ላይ በወራሪው ህዋትም የተፈናቀሉ የአፋር ሴቶችና ጨቅላ ህፃናትን ስላቸውን በመወሰድም በአለም ላይ እጅግም አሳዛኙና ትኩረትም የተነፈገው የትግራይ ቀውስ የትግራይ ተፈናቃዮችና የጦርነቱ ሰለባዎች በማለት ቢቢሲ ሐሰተኛ መረጃዎችን ለዓለም አቀፉ ማህበረሰብ እያሰራጨ ይገኛል ሲሉ መውቀሳቸውን ከዚህ ቀደም መዘገባችን ይታወሳል። ትዊተርም የተጠቃሚዎቹን አካውንት ከሚያግድባቸው መስፈርቶች መካከል መስሎችን ማንነትን በሐሰተኛ መንገድ ማሰራጨት፣ የጥላቻ መልእክትን ማንሸራሸር፣ ህፃናትን ለወሲብ መጋበዝም፣ አሸባሪነትና አመጻን መቀስቀስም፣ አጥፍቶ የመጥፋት አሊያም ራስን ለመጉዳት የሚደረግ እንቅስቃሴዎችም ተጠቃሾች ናቸው። በሰሜን ኢትዮጵያም ጦርነት ዙሪያ የቢቢሲ ትግርኛና አማርኛ ፕሮግራሞች በአብዛኛው ከጋዜጠኝነት መርህ ያፈነገጠ ህወሓትን የሚያጀግን የማዕከላዊ መንግስቱን ገጽታን በጥላሸትም የሚቀቡ መልእክቶችን ያሰራጫሉ የሚል ትችትም ከበርካታዎች ዘንድ ሲሰነዘርባቸው መቆየቱ አይዘነጋም። መንግስት የሰላም ስምምነቱን ተግባራዊ ለማድረግ ኃላፊነቱን እየተወጣው ነው ሲል መግለጫ አወጣ። በዋት በኩል በአደባባይ ከታዩት የስምምነት ነጥቦች ያፈነገጡ እርምጃዎችን በተመለከተ ምላሽ አልሰጠም። መንግስት በደቡብ አፍሪካ ፕሪቶሪያ የሰላም ስምምነቱን መሰረት ማድረግ የሚጠበቅበትን ኃላፊነት በተሟላ መልኩ እየተወጣ ነው ሲሉ የመንግስቱ ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስታወቁ። አሁንታዊና ዘላቂ ሰላም የሚመነጨው ከውስጣዊ ፍላጎታችን ያሉት ሚኒስትሩ ውስጣዊ ፍላጎታችን ወደ ውስጥ በመመልከት ቁስላችንን ማከም የህዝቦችን እኩልነት ተጠቃሚነትና አንድነት ማረጋገጥ ማከለ የሚያደርግና ከነዚህ ግቦች የሚመነጭ ትልቁን አላማና የደፊቱን ተስፋ የሚመለከት ከሆነ በርግጥም ለአንታዊና ዘላቂ ሰላም መቆማችንን ያስረዳል ሲሉ ተናግረዋል። ለዚህ ሲባል ጥቃቅንና ለጊዜው ችግር የሚመስሉ ከለዘላቂ ጥቅም አኳያ ግን ፋይዳቸው እንብዛም ጉልህ ያልሆኑ ጉዳዮችን ለዋናው ግባችን ሲባል እንታገሳቸዋለን በማለት በዋት በኩል እየተወሰዱ ያሉ ስምምነቱን የሚቃወሙ እርምጃዎችን ይሁን ወይስ ሌላ በድፍኑ አስተያየታቸውን ሰጥተዋል። ነገሮችን ውስጣዊ በማድረግ ለጊዜው ከጥርጣሬና ፍርሃት የሚመነጩ ችግሮችን በማስተጋባት መጓዝ መቼም ቢሆን ብቻውን የመፍትሄ አካል መሆን እንደማይችል የተጠቀሱት ሚኒስትሩ ከዚህ አንጻር ተጨባጭ እርምጃዎችን መውሰድ እንደሚያስፈልግ ገልጸዋል። አሁን መንግስት የፕሪቶሪያውን ስምምነት መሰረት ማድረግ የሚጠበቅበትን ኃላፊነት በተሟላ መንገድ እየተገበረ ነው ያሉት ሚኒስትሩ አቅም በፈቀደና አጋር አካላት ማቅረብ በቻሉት መጠን የሰብአዊ እርዳታና መድኃኒት በሁሉም አቅጣጫ ወደ ትግራይ ክልል እንዲገባ እያደረገ መሆኑን ገልጸዋል። መሰረታዊ አገልግሎቶችን ለማስጀመር በየሴክተሮቹ የሙያተኞች ቡድን ርብርብ እያደረጉ እንደሚገኙ የገለጹት ሚኒስትሩ በአንዳንድ አካባቢዎችም አገልግሎት መስጠት መጀመሩን ጠቅሰዋል። በየደረጃው ያሉ የመንግስት የስራ ኃላፊዎችም ሆኑ መገናኛ ብዙሃን በጥብቅ የሰላም ስምምነቱን መርሆች አክብረው እንዲንቀሳቀሱ እያደረጉ መሆኑን በማህበራዊ ትስስር ገጻቸው ሚኒስትሩ ባወጡት በዚሁ ጽሑፍ ገልጸዋል። የመንግስት ተጨባጭ ጥረትና ፍላጎት በሌላኛውም ወገን በስምምነቱ መርህ መሰረት ይበልጥ ወደ ተግባር መቀየር ይኖርበታል ያሉት ሚኒስትሩ የሰላም ስምምነቱ መርሆች ወደ ተጨባጭ ተግባር እንዳይቀየር እንቅፋት የሚፈጥሩ ኃይሎችንም ፊት ለፊት መታገል እንደሚገባ ለዘላቂና አንታዊ ሰላም የሁሉንም ወገን ቅንነት የተሞላበት እንቅስቃሴ ወሳኝ መሆኑን ገልጸዋል። ሚኒስትሩ ከዚህ ቀደም የህዋትን ከሰላም ስምምነቱ ያፈነገጡ እንቅስቃሴዎችና ትጥቅ ለአለመፍታት የሚያቀርባቸውን ቅድመ ሁኔታዎች መሰረት አድርገው መሬት ላይ ያለውን ተጨባጭ ሁኔታ አይቀይረውም ሲሉ በማህበራዊ ገጻቸው አስፍረውት የነበረውን አስተያየት መልሰው እስከ ማጥፋትና ለጊዜው ማህበራዊ ገጻቸውን እስከ ማቋረጥ ደርሰው እንደነበር ጠቅሰን መዘገባችን ይታወሳል። ሚኒስትሩ ወደ ትግራይ በሁሉም አቅጣጫ ሰብአዊ እርዳታ ይገባል ይበሉ እንጂ በዋት ቁጥጥር ስር በነበሩና ጥምር ኃይሉ ነጻ ባወጣቸው የራያ የዋግና የወልቃይት አካባቢዎች የሰብአዊ እርዳታ ለሚፈልጉ በጦርነቱ ሳቢያ ጉዳት ለደረሰባቸው ወገኖች በመንግስት በኩል
سلمي وسد ارمجانا رداتا سلم درسنا على مدرسو يغلس اتنگره لم يوات مريوش تدقاقامي بمياوت اتمقلچا تدقل مفتات يتلايو كدموني تاوچي ياك الربوسيون اسكدمو بتقرائي ماكلاي كوميتي سم اسكدمو بهوات ماكلاي كوميتي سم بوتا مقلچا يهوات تات اكي ميبالي لم بسم النتو يتتك سوال اقبابنو يهن دي تارم انتاقل لن يالو يتقرائيز بتات اكي نو يتقرائيز بتات اكي دمو يتقرائيز لمتبك يتقواق وامنو هوات يميازو تات اكي اللو مسكمالت مدرساتيون تقسن مزقباتشن التوصال يهب راديو اكتا مرجامنشنو በቅርቡ በአሜሪካው ካሊፎርኒያ ግዛት ሎስ አንጀለስ ከተማ ውስጥ ሞቶ የተገኘው ኢትዮጵያዊ ወገን ከኢትዮጵያዊ ባህልና እምነት ውጪ አስክሬኑ እንዳይቃጠል የእርዳታ ጥሪ ቀረበ። አቶ ቴድሮስ ሀብቴም ሀብተ ማርያም ይባላል። ከኢትዮጵያም እንደ ፈረንጆቹ አቆጣጠር በ2003 በዲቪ ሎተሪ አማካኝነት ወደ አሜሪካም ቢመጣም ለጊዜው መንስኤው ባልታወቀ ምክንያት የጎዳና ተዳዳሪ ለመሆን ተገዷል። የሎስ አንጀለስ ክፍለ ከተማ ፖሊስ ባለፈው ህዳር ወይም ኖቬምበር 6/2022 አውሮፓ አቆጣጠር ከጎዳና ላይ ወድቆ ያገኘው የ50 አመቱም ኢትዮጵያዊ አቶ ቴድሮስ ሀብቴ ከኢትዮጵያው አለማያ ዩኒቨርሲቲ በአግሮ ኢኮኖሚክስ ኢንጂነሪንግ ትምህርት የመጀመሪያ ዲግሪ ባለቤት ቢሆንም ለብዙዎቹ የተስፋይቱ ምድር ወይም ላንድ ኦፍ ኦፖርቹኒቲ የተባለችው አሜሪካ ውስጥ ከዘመድ ርቆ አስተዋሽ አቶ በጎዳና ተዳዳሪነት ህይወቱ ማለፉ ታውቋል። ሁኔታውን በማስመልከት በሎስ አንጀለስ ከተማ የተቋቋመው የኢትዮጵያንና የኤርትራውያን ስብስብ የሆነው የድርቢያብር መረዳጃ እድር ዋና ጻፊ ፊዮኑትም አቶ ፋሲካ አብርሃም ለብራዲዮ ዝግጅት ክፍል በሰጡት አስተያየትም ይህ ወገናችንን በአስቸኳይ ወስደን በኢትዮጵያዊ ባህልና እምነትም እንዲቀበር ካላደረግነው የሎስ አንጀለስ ክፍለ ከተማ እንደተቀሩት ወገኖችና ቤተሰቦች አልባም ሙታኖችም የወንድማችን ቴድሮስን አስክሬን በማቃጠል አመዱን በማሰባሰብ ዘመድ ነኝ የሚል ሰው ሲመጣ አመዱን ይሰጣል ይህ ደግሞ በሞራላችንም ሆነ በስብዕናችን ተቀባይነት የለውም ብለዋል። ከዚህ ቀደም በተመሳሳይ ሁኔታም ወድቀው የተገኙ ወደ 13 የሚጠጉ ኢትዮጵያውያን በክብር እንደቀበሩ እድራቸው ጥርጊያ መንገድም መጥረጉን ያወሱት አቶ ፋሲካ አሁንም ቢሆን ከ10000 እስከ 12000 ዶላር የሚፈጀው የአቶ ቴድሮስ የቀብር ስነ ስርዓት ማስፈጸሚያን ለማከናወን የእድሩ ስራ አስፈጻሚዎች መካከል አንዱ በሆኑት በአቶ ዮናስ ተሰማ አማካኝነት In memory of our dear brother Tedros Habte Yemil Yegofendemi account መከፈቱን ገልጸዋል። አቶ ፋሲካም በቀጣይነትም በተለያዩ ችግሮች በጤና መታወክና በአቅማጣት ምክንያትም መቀበሪያም ያጡ ኢትዮጵያን ወገኖችን በስነ ስርዓቱ ለማስቀበር የሚያስችል መጠነኛ የገንዘብ ማሰባሰብ እቅድ መያዙንም አክለው የገለጹ ሲሆን እኛም ኢትዮጵያውያን የማይቀረው ሞት ሲመጣ ብቻም ከመሯሯጥም በቁማችን እንጠያየቅ እንረዳዳም ሲሉ ምክር አዘል አስተያየታቸውን ሰጥተዋል። በአርበኛ ዘመነ ካሴ ጉዳይ ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። ወጣቶች የፍርድ ቤት ሂደቱን ለመከታተልና ሁኔታውን ለአርበኛው ላሳዩት አጋርነት ምስጋና አቀርቦላቸዋል። የአማራ ህዝባዊ ኃይል ፋኖ አመራሮች አንድ ሆነው ታጋይ ዘመነ ካሴ ዛሬ ህዳር 12 ቀን 2015 ዓ.ም ተረት ከሰዓት በኋላ በባህር ዳርና አካባቢው የአማራ ክልል ከፍተኛ ፍርድ ቤት ቀርቦ ለህዳር 16 ቀን 2015 ዓ.ም ተረት ተለዋጭ ቀጠሮ ተሰጥቶበታል። ዛሬ ህዳር 12 ቀን 2015 ዓ.ም ተረት ጠዋት በነበረው ችሎት ለአርበኛ ዘመነ ካሴ ክስ የተነበበለት ሲሆን ጠበቆች የክስ መቃወሚያ ማቅረባቸውን ተከትሎ አቃቤ ህግ መልስ እንዲሰጥ በሚል በድጋሚ ለከሰዓት በኋላ የተቀጠረ ሲሆን በከሰዓት በኋላው ቀጠሮ ፍርድ ቤቱ በጉዳዩ ላይ ብይን ለመስጠት ለመጪው አርብ ህዳር 16 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፍርድ ቤት ሂደቱን አስመልክቶ የአማራ ወጣቶች በባህር ዳር ባወጣው መግለጫ ዛሬ ህዳር 12 ቀን 2015 ዓ.ም በባህር ዳር ከተማና አካባቢው ከፍተኛ ፍርድ ቤት የጀግናው የመሪያችን ፋኖ አርበኛ ዘመነ ካሴን ችሎት ለመከታተል ፍርድ ቤት ለተገኛችሁ በርካታ የከተማችን ነዋሪዎች እንዲሁም በከሰባት አመት ማረሚያ ቤት ወጥቶ እስከ ፍርድ ቤት ደርሶ እስኪመለስ ድረስ አስፈላጊውን ክትትል ላደረጋችሁ የከተማችን ንቁ ወጣቶች በሙሉ ከፍ ያለ ምስጋናችን እናቀርባለን ሲል ጠቅሷል። የፋኖ አርበኛ ዘመነ ካሴ ክርክርም ጠበቆች ባቀረቡት የክስ መቃወሚያ አግባብ ክሱን ውድቅ ለማድረግ ወይም ደግሞ ክሱ በቀረበበት አግባብ ክርክሩ እንዲቀጥል ለማለት ፍርድ ቤቱ በጉዳዩ ላይ ለመወሰን በመጪው አርብ ህዳር 16 ቀን 2015 ዓ.ም ተብረት የሰጠውም ቀጠሮ ላይ በተመሳሳይ ወጣቶችና የከተማዋ ነዋሪዎች እንዲገኙ ጥሪ አቅርቧል። ዘመነ ካሴን ግድያን ጨምሮ የተለያዩ ክሶችን አቃቤ ህግ ያቀረበበት ሲሆን ዘመነ ካሴን አስቀድሞ አገዛዙ በሽምግልና ስም ወደ ከተማ እንዲመጣ አድርጎ በቁጥጥር ስር መዋሉን በቅርቡ የምክር ቤት አባል ለጠቅላይ ሚኒስትሩ ባቀረቡት ጥያቄ መጥቀሳቸው አይዘነጋም። በአሁን ወቅት አርበኛ ዘመነ ካሴን ጨምሮ በህግ ማስከበር ስም በእስር ላይ የሚገኙ የፋኖ አባላት የአማራ ልዩ ኃይል አባላትና ከመከላከያ ሰራዊቱ ተመልሰው በፋኖ ውስጥ አስተዋጽኦ ሲያደርጉ
የነብር ወገኖችን የጠቅላይ ሚኒስትር አብይ አህመድ አስተዳደር እንዲፈታ ከዋት ጋር ስምምነት ያደረገ አሸባሪ ብሎ ከፈረጀውና በንጹሃን ላይ ጭፍጨፋ ከፈጸመ መከላከያ ሰራዊቱን ከወጋ ኃይል ጋር ተቀምጦ መነጋገር የቻለው የኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ በእነ ዘመነ ካሴ ጉዳይ ላይ የሚወስደውን እርምጃ ሊያቆም ይገባል የሚሉ ጥያቄዎች ሲቀርቡ መቆየታቸው ይታወሳል። ይበንዲ እንዳለን አርበኛ ዘመነ ካሴ እንዲፈቱ በራሪ ወረቀት በትናቸዋል በማህበራዊ ሚዲያ ቀስቀሳ አድርጋቸዋል በሚል ከተለያዩ የአማራ አካባቢዎች ታፍሰው ወደ ፌደራል መንግስት ከመጡ ወጣቶች መካከል ፌደራል ፍርድ ቤት ቀርበው ተለዋጭ ቀጠሮ ተሰጠባቸው። ቀደም ሲል የጊዜ ቀጠሮ ከተሰጠባቸው 8 ወጣቶች አርበኛ ዘመነ ካሴ እንዲፈቱ በራሪ ወረቀት በትናቸዋል በማህበራዊ ሚዲያ ጥሪ አድርጋቸዋል በሚል ከጎንደር ከደብረ ታቦር ከፍኖተ ሰላም ከደብረ ማርቆስ ከደሴ ከደብረ ብርሃንና ከባህር ዳር ተይዘው በሌሊት ወደ አዲስ አበባ በፌደራል ፖሊስ ታፍነው የመጡ ሲሆን ዛሬ ፍርድ ቤት ለሁለተኛ ጊዜ ቀርበው ተለዋጭ ቀጠሮ ተሰጥቶባቸዋል። ዳኞች ያልተሟሉም በሚል ለነገ ህዳር 13 ቀን 2015 ዓ.ም ተረት እንዲቀርቡ ተለዋጭ ቀጠሮ የተሰጠባቸው ሲሆን ከወጣቶቹ መካከል ተለይተው ጥላሁን ደምሴና ጋሻው ሲሳይ የሽብር ፈጠራ ክስ የቀረበባቸው ሲሆን በነገ ሁለት የነሱም ጉዳይ ይታያል ተብሎ ይጠበቃል። ይህብ ሬዲዮ ቁታይ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድ ከሱዳን የሽግግር ምክር ቤት ልዑካን ጋር ተወያዩ። የብሔራዊ መረጃና የደህንነትም ሹሙ አቶ ተመስገን ጥሩነህ ከሱዳን አቻቸው ጋር ካርቱም ውስጥ ተፈራረሙ። ጠቅላይ ሚኒስትር አብይ አህመድም ዛሬ በጽፈት ቤታቸው ከሱዳን የሽግግር ምክር ቤት ልዑካን ቡድን ጋር በጋራ የስጋት ጉዳዮች ዙሪያ መወያየታቸው ታውቋል። የበዚህ እንዳለ የኢትዮጵያ ብሔራዊ የመረጃና የደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ የመሩት የልዑካን ቡድን ከሱዳን ጠቅላላም የደህንነት አገልግሎት ዳይሬክተር ጀነራል አህመድ ኢብራሂም አሊ ሙፍዴል እናም ከሌሎችም ከፍተኛ አመራሮች ጋር ካርቱም ውስጥ ለሁለት ቀናት የዘለቀ ምክክር አድርገው የመግባቢያ ስምምነት መፈራረማቸው ታውቋል። የሁለቱ አገራት የደህንነት ሹሞችም ባወጡትም የጋራ መግለጫ አሸባሪነትን በጋራ ለመዋጋትም ድንበር ተሻጋሪ ወንጀሎችን የኢኮኖሚ አሻጥሮችን በጋራ ለመመከትም የሁለቱ ወንድማማች ህዝቦች በሰላም የመኖርና የመንቀሳቀስ ደህንነታቸውን ማረጋገጥም የሁለቱ አገራት ህዝቦች ሰላም የሚጎዱ አካላትን በጋራ ለመከላከል የመግባቢያ ስምምነት መፈራረማቸውን አስታውቀዋል። ካለፈው አርብ ህዳር 19 2022 ዩሮፓ ቁጥጥር እስከ ትላንት ድረስ በካርቱም የቆየው በአቶ ተመስገን ጥሩነህ የተመራው የኢትዮጵያ ልዑካን ቡድን ከሱዳን አቻው ጋር የጋራ ስልጠናና የመረጃ ልውውጥ ለማድረግ መስማማታቸው በጋዜጣዊ መግለጫው ላይም ተጠቅሷል። የኢትዮጵያም ልዑካን ቡድን ከሱዳን የሽግግር ምክር ቤት ዋና ኃላፊው ሌተና ጀነራል አብዱል ፈታህ አልቡራህማን እንደዚሁም ከመከተላቸው ጀነራል መሐመድ አምዳን ወይም ዳጋሎ ጋር ተገናኝተው በሁለቱ አገራት ሰላምና ደህንነት ዙሪያ መወያየታቸውም ታውቋል። ከታላቁ የህዳሴው ግድብ ግንባታና የውሃ ሙሌትም በድንበር ይገባኛል ጥያቄም የተነሳም የሰሜን ኢትዮጵያ ጦርነትን ምክንያት አድርጋም የኢትዮጵያ ግዛትን 60 ኪሎ ሜትር ዘልቃ የገባችው ከኢትዮጵያም ታሪካዊ ጠላት ከግብጽ ጋር ወታደራዊ ስምምነት የተፈራረመችው ጎረቤት ሱዳን ኢትዮጵያም ካለፈው ጥቅምት 14 እስከ 16 2022 ዩሮፓ ቁጥጥር በባህር ዳር ከተማ ባስተናገደችው 10ኛው የጣና ፎረም የአፍሪካ የደህንነት ተኮር ስብሰባ ላይ የታደሙት የሱዳን ወታደራዊ ጀነራል አልቡራህማን እኛም ከኢትዮጵያ ጠላቶች ጎን አንሰለፍም ማለታቸው የህዳሴው ግድብና የድንበር ይገባኛል ችግሩን በሰላማዊ መንገድ እንደሚፈታም ጠቅላይ ሚኒስትር አብይ አህመድና ጀነራል አልቡራህማን መስማማታቸው መገለጹ ይታወቃል። የሱዳንና የኢትዮጵያ ሰሞነኛ የሰላምና የወዳጅ መንፈስን በአንዳንድ የግብጽ ሚዲያዎች ዘንድ እጅግ ከባድ ነገር ግን የሚቻል ግንኙነት ሲሉትም ተዘግቧል። በዘር ማጥፋት ወንጀል ተጠያቂ ከሆነ ህዋት ጋር ስምምነት ያደረገው መንግስት የዘር ማጥፋት የሰላም ስምምነት ማፍረስና የጦር ወንጀሎችን የሚመለከት በወታደራዊ ፍርድ ቤት እንዲታዩ የሚያስችል ረቂቅ አዋጅ ለፓርላማ አቀረበ። በደቡብ አፍሪካ ፕሪቶሪያና በኬንያ በተደረገው ስምምነት በአሸባሪነት በፓርላማ የተሰየመውና ማይካድራን ጨምሮ በተለያዩ አካባቢዎች የዘር ማጥፋትና የጦር ወንጀል የፈጸመው ህዋት ጋር ስምምነት ያደረገው መንግስት ስምምነቱን ለማስቀጠል በመከላከያ ሰራዊት ስር ያሉ ወታደራዊ ፍርድ ቤቶች የዘር ማጥፋት ጦርነት ማቆም ወይም የሰላም ስምምነቱን ማፍረስና በሰላማዊ ህዝብ ላይ የሚፈጸሙ የጦርነት ወንጀሎችን እንዲመለከቱ የዳኝነት ስልጣን የሚሰጥ ረቂቅ አዋጅ ለፓርላማ
ሊያቀርብ መሆኑ ተገለጸ። ወታደራዊ ፍርድ ቤቶቹ በጦርነት ጊዜ የሚደረግ ገረፋ እና ዘረፋ ለጠላት ሊደረግ የሚገባውን ተግባር መጣስ እንዲሁም በርቅ መልክተኛ ላይ የጠላትነት ድርጊት መፈጸምን የተመለከቱ ወንጀለኞችን የመዳኘት ስልጣን በአዋጅ ረቂቁ መካተቱ ተጠቅሷል። ከዚህ ቀደም በመደበኛ ፍርድ ቤት ይታዩ የነበሩ እነዚህ የዳኝነት ስልጣኖች ወታደራዊ ፍርድ ቤቶቹ እንዲመለከቱ ስልጣን እንደሚሰጣቸው በአራት ዓመታት ጊዜ ለሶስተኛ ጊዜ የተሻሻለው የመከላከያ ሰራዊት አዋጅ ውስጥ እንዲካተቱ መቅረቡ ተጠቅሷል። ከሳምንት በፊት ህዳር 3 ቀን 2015 ዓ.ም ለሚኒስትሮች ምክር ቤት የቀረበው አዲሱ የመከላከያ ሰራዊት አዋጅ ሰፊ ውይይት ከተደረገበትና ግብዓቶች ከታከሉበት በኋላ በፓርላማ ይጸድቅ ዘንድ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽህፈት ቤት አስታውቆ እንደነበር ይታወሳል። በ2011 ዓ.ም የወጣውን የመከላከያ አዋጅ የሚሽረውና ስምምነቱን ለማስፈጸም ከስምምነቱ በኋላ የሚኒስትሮች ምክር ቤት የወሰነውን ውሳኔ መሰረት አድርጎ አዲሱ የአዋጅ ረቂቅ በስድስት ክፍሎችና በ88 አንቀጾች መዘጋጀቱን ኢትዮጵያን ኢንሳይደር ዘግቧል። በነገው ዕለት በፓርላማ ይቀርባል ተብሎ የሚጠበቀው ረቂቅ አዋጅ ከተሻሻሉ ጉዳዮች ውስጥ የወታደራዊ ፍርድ ቤት የዳኝነት ስልጣን የተመለከቱ እንደሚገኙበት፣ በመከላከያ ሰራዊት ስር ያሉ ወታደራዊ ፍርድ ቤቶች ቀዳሚና ይግባኝ ሰሚ የተሰኙ ደረጃዎችን እንደሚኖሯቸው፣ በአዲሱ አዋጅ በመደበኛ ወንጀል ህግ የተደነገጉና ቀዳሚ የወታደራዊ ፍርድ ቤት የሚመለከታቸው ወንጀሎች ብዛት ከዚህ ቀደም ከነበረው ከፍ እንዲል መደረጉንና አሁን በስራ ላይ ባለው አዋጅ የቀዳሚ ወታደራዊ ፍርድ ቤት የዳኝነት ስልጣን በወንጀል ህጉ የተደነገጉ ወታደራዊ ወንጀሎችን በማየት የተገደበ እንደነበርና ለፓርላማ በተላከው አዲሱ የአዋጅ ረቂቅ መሰረት ግን በመደበኛ ወንጀል ህግ ያሉ ተጨማሪ 15 አንቀጾች በቀዳሚ ወታደራዊ ፍርድ ቤት የዳኝነት ስልጣን ላይ እንዲያርፉ መደረጉም ተገልጿል። ዓለም አቀፍ ህጎችን በመጣስ የሚፈጸሙ እንደ ዘር ማጥፋት፣ በሰላማዊ ህዝብ ላይ የሚፈጸም የጦርነት ወንጀል እንዲሁም የጦር ማቆም ውልን ወይም የሰላም ስምምነትን ማፍረስ የተመለከቱ ወንጀሎች ቀዳሚ ወታደራዊ ፍርድ ቤት የመዳኘት ስልጣን እንዳለው በአዲሱ አዋጅ የሰፈረ ሲሆን በጦርነት ጊዜ የሚደረግ ገፈፋ፣ ዘረፋና የባህር ውንብድና፣ ቁስለኞች በበሽተኞች ወይም በጤና አገልግሎት ላይ እንዲሁም በታሰረው የጦር ምርኮኞችና በተጋዙ ሰዎች ላይ የሚፈጸሙ የጦርነት ወንጀሎችም በቀዳሚ ወታደራዊ ፍርድ ቤት እንደሚታዩ በአዋጁ ረቂቅ ላይ መቀመጡ ተገልጿል። የቀዳሚ ወታደራዊ ፍርድ ቤቱ በረቂቁ ለጠላት ሊደረግ የሚገባው ተግባር መጣስ፣ በእርቅ መልእክተኛ ላይ የጠላትነት ድርጊት መፈጸም እንዲሁም በዓለም አቀፍ ሰብአዊ መብቶች ላይ የሚፈጸሙ ወንጀሎችን የመመልከት ስልጣን በአዋጅ ረቂቅ የተሰጠው ሲሆን የቀዳሚ ወታደራዊ ፍርድ ቤት በመደበኛ ወንጀል ህጉ ላይ የተካተቱ በሰራዊት አባላት መካከል የሚፈጸሙ የግድያና አስገድዶ መድፈር ወንጀሎችን የመዳኘት ስልጣን እንዲኖረው በአዋጅ ረቂቁ መደንገጉም ተጠቅሷል። በአዲሱ የመከላከያ ሰራዊት አዋጅ የቀዳሚ ወታደራዊ ፍርድ ቤት ዳኞች አሿሿም ላይም ማሻሻያ መደረጉን በረቂቁ የተመለከተ ሲሆን በአዲሱ አዋጅ መሰረት የቀዳሚ ወታደራዊ ፍርድ ቤት ዳኞች የሚሾሙት በመከላከያ ሚኒስትሩ ሲሆን በ2011 ዓ.ም የወጣው የመከላከያ ሰራዊት አዋጅ ግን የወታደራዊ ፍርድ ቤት ዳኞች ሹመት የሚሰጠው በመከላከያ አዛዦች ምክር ቤት እንደነበርና ይኸው ምክር ቤት በጦር ኃይሎች ጠቅላይ ኤታማጆር ሹም ይመራ እንደነበር መጠቀሱ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኳታር በመካሄድ ላይ በሚገኘው የዓለም እግር ኳስ ውድድር ለተመሳሳይ ጾታ ግንኙነት ድጋፍ ለመስጠት የወጠኑ የምዕራባውያን ብሔራዊ ቡድን ተጫዋቾች ሀሳባቸውን በመጨረሻው ደቂቃ ላይ ለመቀየር ተገደዱ። ዛሬ ኢራንን 6-1 በሆነ ውጤት የረመረመው ኢንግላንድ ብሔራዊ ቡድን አምበል የሆነው ሃሪ ኬን የተመሳሳይ ጾታን ያገናል የተባለውን ዋላቭ የተሰኘ የክንድ አርማን እንደሚያደርግም ቀደም ሲል ቢናገርም የእንግሊዝ ብሔራዊ ቡድን ከጨዋታው ቀደም ሲል ባወጣው መግለጫ ተጫዋቾቻችን የቢጫ ካርድና የቀይ ካርድ ሰለባም እንዳይሆኑብን በመስጋት አርማውን ከማንጠልጠል ተቆጥበናል ብሏል። በመግለጫው የጀርመኑ ብሔራዊ ቡድን የእግር ኳስም ፌዴሬሽን ፕሬዚዳንት ብራንድ ኔርዶፍም በበኩላቸው የፊፋን አርማ አታድርጉም፣ ካደረጋችሁ ቅጣት ይከተላል፣ ማስጠንቀቂያን በዓለም እግር ኳስ ታሪክ የማይታሰብና ያልተለመደ አስገራሚ በማለትም ተቃውሞታል። ይሁን እንጂ የብሔራዊ ቡድኑ ግብ ጠባቂ ማኑዌል ኑቬር በክንዱ ላይ ሊያንጠለጥለው የፈለገውን የተመሳሳይ ጾታ አርማ የሆነውን የቀስተ ደመና ምልክትን እንደማያደርግም አስታውቋል። የጀርመን፣ የእንግሊዝ፣ የሆላንድ፣ የቤልጅየም፣ የስዊዘርላንድ፣ የዌልስ፣ የፈረንሳይና የዴንማርክ ብሔራዊ ቡድኖች ባለፈው መስከረም ወር ይህንን የተመሳሳይ ጾታ ምልክትን እንደሚያደርጉ ቢገልጹም የእስልምና እምነት ተከታዩና ጠንከር ያለ ሕግ የምትከተለው ኳታር በውድድሩ ወቅት አልኮል በስቴዲየሞች አካባቢ መጠጣት፣ እጅ ለእጅም ተያይዞ መሄድ እንደማይፈቀድ ሰሞኑን አስጠንቅቃለች። በቀጣዩም 3 ሳምንታት በሚዘልቀው የዓለማችን እግር ኳስ ውድድር ላይ አሸናፊ
ደጋፊው ቡድን ማን ይሆናል የሚል ቅድመ ግምት ኮዲው እየተሰጠ ሲሆን የፖርቹጋሉ ኡክ አድቂ ክርስቲያን ሮናልዶ በሰጠው ቅድመ አስተያየት ዋንጫው ከብራዚል ከአርጀንቲናና ከፈረንሳይ ብሔረ ቡድኖች ውጪ አይወጣም ይሁን እንጂ ይህንን ዋንጫ ማሸነፍ ለፖርቹጋል የተአምር ያህል ነው ብሏል። ከፊቱም የተደቀኑበትን የጋና የኡራጋይና የደቡብ ኮሪያ ብሔራዊ ቡድኖችን በቀጣይነትም የሚፋለመው ኡቁ ሮናልዶ የፍርድ ቤት ትዕዛዝ ባለማክበራቸው ተፈርዶባቸው የነበሩት የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ያቀረቡት ይግባኝ ውድቅ ተደረገ። ፍርድ ቤቱ ጃኮብ ዙማ በጤና እክል ምክንያት ምህረት ማግኘታቸው ከህግ አግባብ ውጪ በመሆኑ ወደ እስር ቤት እንዲመለሱ ሲል አዟል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ እንደ አውሮፓ አቆጣጠር በ2018 በስልጣን በቆየባቸው 10 ዓመታት በመንግስት ከፍተኛ የሙስና ወንጀል ፈጽመዋል በተባሉ ላይ ለመመስከር አሻፈረኝ በማለታቸው 15 ወራት እስር ተፈርዶባቸው የነበረ ሲሆን ጤናቸውን ግምት ውስጥ አስገብቷል በሚል ተደርጎላቸው የነበረው በነጻ እንዲለቀቁ የተሰጠው ውሳኔ በፍርድ ቤት አግባብ አይደለም ተብሎ ውድቅ ተደርጓል። የደቡብ አፍሪካ ይግባኝ ሰሚ ፍርድ ቤት የቀድሞ ፕሬዝዳንት ጃኮብ ዙማ በጤና እክል ምክንያት በነጻ እንዲለቀቁ መወሰኑ ህገወጥ ነው ያለ ሲሆን ዙማ ፍርድ ቤት በመድፈር የተፈረደባቸውን ቅጣት ለመጨረስ ወደ እስር ቤት እንዲመለሱ ሲል ወስኗል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ባለፈው ዓመት የ15 ወራት እስራት የተፈረደባቸው እንደ አውሮፓ አቆጣጠር በ2018 ሲሆን በስልጣን በቆዩባቸው 10 ዓመታት ውስጥ በመንግስት ከፍተኛ የሙስና ወንጀል ምርመራ ለመመስከር የፍርድ ቤቱን ትዕዛዝ ችላ ማለታቸው ለተሰጠባቸው ፍርድ ምክንያት ሆኗል። ዙማ የቅጣቱን ትንሽ ክፍል ብቻ ከጨረሱ በኋላ ባለፈው የፈረንጆቹ ዓመት መስከረም 2021 ላይ በህክምና ሰበብ የተፈቱ ሲሆን ከተፈቱ ከወራት በኋላ ከፍተኛው ፍርድ ቤት የምህረት ውሳኔውን ወደ ጎን በመተው የቀድሞውን ፕሬዝዳንት ወደ እስር ቤት እንዲመለሱ ማዘዙን ሮይተርስ ያወጣው ዘገባ ይጠቅሳል። ዙማ ይህን የፍርድ ቤት ውሳኔ ይግባኝ ቢጠይቁም ዙማ በህግ የእስር ጊዜያቸውን አልጨረሱም በሚል በድጋሚ እስር ቤት ይገባሉ ተብሏል። የቀድሞው ደቡብ አፍሪካ ፕሬዝዳንት አስቀድሞ ወደ ነበሩበት ኢስኮርት ማረሚያ ማዕከል መመለስ አለባቸው ሲል የይግባኝ ሰሚው ጠቅላይ ፍርድ ቤት ውሳኔ የሰጠ ሲሆን ፍርድ ቤቱ የብሔራዊ የማረሚያ አገልግሎት ኮሚሽነር የህክምና ይቅርታ ቦርድ የሰጠው ውሳኔን በመቃወም ጃኮብ ዙማ ህገወጥ መሆናቸውን ገልጿል። በማንኛውም ሊታሰብ በሚችል መልኩ የኮሚሽነሩ ውሳኔ ህገወጥና ይህ ህገ መንግስታዊ ነው ያለው ፍርድ ቤቱ የጃኮብ ዙማ ፋውንዴሽን አስተያየት እንዲሰጥ ለቀረበው ጥያቄ ምላሽ አለማግኘቱንም ይኸው የሮይተርስ ዘገባ ያመለክታል። በአፍሪካ በስልጣን ላይ የቆዩ መሪዎች በአብዛኛው ወደ ህግ የማይቀርቡና ከህግ ተጠያቂነት ራሳቸውን ነጻ ያደረጉ ሲሆን በደቡብ አፍሪካ አልፎ አልፎ በተደጋጋሚ የቀድሞ ፕሬዝዳንቶች ፍርድ ቤት ጭምር በመቅረብ የፍትህ ስርዓቱ ጥንካሬን ማሳየቱ ከዚህ ቀደም ሲጠቀስ ቆይቷል። ይህ በእንዲህ እንዳለ ከአፍሪካውያን የስልጣን ጥያቄ ጋር በተገናኘ በ80 ዓመቴ ዳግም ለፕሬዝዳንትነት እወዳደራለሁ ያሉት የጊኒው ፕሬዝዳንት ጉዳይ በሰፊው ማነጋገር ይዟል። አጎታቸውን ከስልጣን በማስወገድ እንደ አውሮፓ አቆጣጠር በ1979 ዓ.ም የጊኒን በትረ መንግስት የተቆጣጠሩት አገሪቱን ለ43 ዓመታት የመሩት የ80 ዓመቱ ቴዎዶር ኦቢያንግ ለረዥም ጊዜ በስልጣን በመቆየት በዓለማችን አቻ ያልተገኘላቸው መሪ ቢሆኑም አሁንም ስልጣን በቃኝ ባለማለት ዳግም ለምርጫ እወዳደራለሁ ማለታቸው ዓለም አቀፍ መነጋገሪያ ሆነዋል። ፕሬዚዳንቱ በትላንትናው ዕለት በኢኳቶሪያል ጊኒ እየተካሄደ ባለው አጠቃላይ ምርጫ በማሸነፍ ስልጣናቸውን እንደሚያራዝሙ የሚጠበቅ ሲሆን የኢኳቶሪያል ጊኒው ፕሬዚዳንት ቴዎዶር ኦቢያንግ እንደሚያሸንፉ ምንም ጥርጥር የለንም የሚሉ ወገኖች ተደምጠዋል። የ80 ዓመቱ ኦቢያንግ ቀደም ባሉት ምርጫዎች ሁሉ ከ90% በላይ ድምፅ በማግኘት እንዳሸነፉ ታዛቢዎች የሚገልጹ ሲሆን እንደ አውሮፓ አቆጣጠር በ1968 ኢኳቶሪያል ጊኒ ከስፔን ነጻ ከወጣች በኋላ ሁለት ፕሬዚዳንቶች ብቻ የመሯት ሲሆን ሁለተኛ የሆኑት ኦቢያንግ አጎታቸውን ፍራንሲስ ማኪያስን እንደ አውሮፓ አቆጣጠር በ1979 በመፈንቅለ መንግስት ከስልጣን አባረው በትረ መንግስቱን ከተቆጣጠሩ በኋላ ዛሬም ድረስ በስልጣን ቀጥለው 80 ዓመታቸው ላይ ደርሰዋል። የህብ ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ አስደናቂ የጦር መሳሪያ እንዳላት የአሜሪካ መከላከያ ሚኒስትር ተናገሩ። የአሜሪካ መከላከያ ሚኒስትር ሎሎይድ ኦስቴን ሩሲያ አስደናቂ የጦር መሳሪያዎች አሏት ሲሉ ከሰሞኑ መናገራቸውን መገናኛ ብዙሃን ዘግበዋል። ሩሲያ በቅርቡ አሜሪካን ጨምሮ የሰባ አገራት ወታደራዊ ተቋማት ለዩክሬን ድጋፍ እያደረጉ ነው ስትል የወቀሰች ሲሆን የአሜሪካው መከላከያ ሚኒስትር ሎሎይድ ኦስቲን ባለፈው ቅዳሜ በካናዳ በተካሄደ የሃሊፋክስ ዓለም አቀፍ የጸጥታ መድረክ ላይ ንግግር ባደረጉበት ወቅት ሩሲያ አስደናቂ የጦር መሳሪያዎች እንዳሏት መናገራቸው ተዘግበዋል። በንግግራቸው ስለ ሩሲያ ጦር ያነሱት የመከላከያ ሚኒስትሩ የሩሲያ ጦር ኃይሎችና
የጦር መሳሪያዎች ማወደሳቸውን የራሻው ዜና አገልግሎት ዘግቧል። መከላከያ ሚኒስትር ሎይለርስ ኦስቲን በንግግራቸው ታውቃላችሁ ሩሲያውያን ግዙፍ ወታደራዊ አቅምና አስደናቂ የጦር መሳሪያዎች ያሏቸው ሲሉ የተናገሩ ሲሆን ሩሲያ ያላት ወታደራዊ ኃይልና የጦር መሳሪያ በዩክሬን ያደረገችውን ወረራ እንድታሸንፍ አልረዳትም ሲሉ መከላከያ ሚኒስትሩ መናገራቸውም ተዘግቧል። የአሜሪካ ጦር አዛዥ ማርክ ሚሌ በቅርቡ በሰጡት አስተያየት ዩክሬን በራሷና በምዕራባውያን አገራት ድጋፍ በሩሲያ ላይ ድል እየተቀዳጀች መሆኑን መናገራቸው የሚጠቀስ ሲሆን ዩክሬን በሩሲያ ላይ ድል መቀዳጀቱ አይቀርም የሚሉት አዛዡ ይህ ድል ግን በቅርቡ ሊሆን እንደማይችል መግለጻቸው አይዘነጋም። የአሜሪካ ጦር አዛዥ የሩሲያ ጦር አቅም አሁን ከፍተኛ መሆኑና ዳግም ጥቃት ሊከፍት እንደሚችል መጠቆማቸው የተዘገበ ሲሆን የሩሲያና ዩክሬን ጦርነት ከተጀመረ 9 ወራት ያስቆጠረ ቢሆንም በዚህ ጦርነት ሩሲያ እንድትሸነፍ አሜሪካና የአውሮፓ ሀገራት ለዩክሬን የተለያዩ የጦር መሳሪያዎች ድጋፍ ሲያደርጉ መቆየታቸው ሲጠቀስ ቆይቷል። ሩሲያ በበኩሏ ከወራት በፊት በመከላከያ ሚኒስትሯ በኩል ሰጥታ በነበረው መግለጫ ሩሲያ በዩክሬን ምድር ምዕራባውያን ጋር እየተዋጋች ነው በማለት ውጊያው ከዩክሬን ጋር ብቻ እንዳልሆነ መግለጿ ይታወሳል። ይህ በእንዲህ እንዳለ ለዩክሬን ወታደራዊ ድጋፍ በመስጠት ጭምር የምትጠቀሰው ጀርመን ጦሯን ለማስታጠቅ 20 ቢሊዮን ዩሮ እንደሚያስፈልጋት ገልጻለች። ቢዝነስ ኢንሳይደር ባወጣው ዘገባ የጀርመን ጦር እጁ ላይ ያሉትን የጦር መሳሪያዎች ለሁለት ቀናት ውጊያ ብቻ የሚበቁ እንደሆኑ ገልጾ ጀርመን ጦሯን ለማስታጠቅ 20 ቢሊዮን ዩሮ ያስፈልጋታል ብሏል። የአውሮፓ ግዙፍ ኢኮኖሚ ያላት ጀርመን ብሔራዊ ጦር የጦር መሳሪያ እጥረት እንደገጠመው ቢልድ የተሰኘው የሀገሪቱ ጋዜጣ የምክር ቤቱን ኮሚሽነር ዋቢ አድርጎ ያወጣውን ዘገባ ዋቢ አድርጓል። እንደ ዘገባው ከሆነ ቡንደስዌር የተሰየ ስያሜ ያለው የጀርመን ጦር ያለውን የጦር መሳሪያ ከሩሲያ ጋር እየተዋጋች ላለችው ዩክሬን መለገሱን ተከትሎ አሁን ላይ የጦር መሳሪያ ክምችቱ መመናመኑን ገልጿል። የመከላከያ ምክር ቤት ኮሚሽነር የሆኑት ኤቫ ሆንግል እንዳሉት የጀርመን ጦር ከዚህ በፊት የጦር መሳሪያ እጥረት ቢኖርበትም ለዩክሬን መለገሱ ግን የመሳሪያ ክምችት እጥረቱን እንዳባባሰው ገልጸዋል። ጀርመን ለዩክሬን 3 የአየር መቃወሚያ ዘመናዊ የጦር መሳሪያዎች ለመለገስ ቃል የገባች ሲሆን እስካሁን አንዱን ስትሰጥ ሁለቱ ደግሞ በመጪው የፈረንጆች ዓመት እንደምትሰጥ አስታውቃለች። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።